ትምህርት አስተምሯል። ይሄ ምንድነው? ከኔ ተማሩ ከኔ ተማሩ ምን? እኔ የዋህ ነኝ በልቤ ትሁት ነኝ። እኔ የዋህ በልቤ ትሁት የዋህነትን ትህትናን ይቅርታን ከኔ ተማሩ። ማን ነው አስተማሪያችን? ማን ነው መምህራችን? ኢየሱስ ክርስቶስ አምላካችን። ሐዋርያት ከየት ተማሩ? ከኢየሱስ ክርስቶስ ከአባታቸው ከእርሱ ተማሩ። ይቅር ባይ ሆኑ፣ ከእሱ ተማሩ። የዋሃን ሆኑ፣ ትሑታን ሆኑ፣ መምህራን ሆኑ። እውነተኛ አስተማሪ፣ እውነተኛ እረኛ፣ እውነተኛ አምላክ፣ እውነተኛ አባት መድኃኔዓለም ኢየሱስ ክርስቶስ ነው። ዓለምን ሊያድን ሰው የሆነው ቅዱሳን እሱን ተከትለው ሰማዕት ሆኑ። ሞቱ። ለሞት ያበቃቸው የክርስቶስ ፍቅር ነው። ለሞት ያበቃቸው፣ ለስደት ያበቃቸው፣ ብዙ ተጋድሎ እንዲጋደሉ ያደረጋቸው የክርስቶስ ፍቅር ነው። ፍቅሩ ኃያል ስለሆነ፣ ፍቅሩ በሰው የማይተካ ስለሆነ፣ ሚዛን ስለሌለው፣ ስለዚህም የክርስቶስን ፍቅር ሊመስል የሚችል የለም እና እሱን የሚያክል መምህር የለምና ቅዱሳን ከእርሱ ተማሩ። ቅዱስ ጳውሎስ እንዲህ አለ በአንደኛ ቆሮንቶስ መልእክቱ ምዕራፍ 11 ላይ ከቁጥር 1 ላይ እንዲህ አለ፣ እኔ ኢየሱስ ክርስቶስን እንደመሰልኩ እናንተ ደግሞ እኔ ምሰሉ። በምን መሰለው? ቅርባይ በመሆን ትሁት በመሆን አዎ፣ በመንገድ ሁሉ እሱን በማስቀደም ተማረ። ግን የቅዱሳን ፈለግ እንከተል ካልን ፈለጋቸው ያ ነው፣ ህይወታቸው ያ ነው። ወደ ትምህርቱ ደግሞ ስንመጣ ቅዱስ ጴጥሮስ እንዲህ ብሎ ጠየቀ። በዘመነ ኦሪት አንድ ሰው ይቅርታ የሚደረግለት ሶስት ጊዜ ብቻ ነው። ስለዚህም አንድ ሰው ቢበድለኝ ስንት ጊዜ ይቅር ልበል ብሎ ጠየቀ። ማንን? ጌታ ኢየሱስ ክርስቶስን ጠየቀ። ስንቴ? አንድ ሰውዬ እየተመላለሰ በየቀኑ ይበድለኛል፣ እንደው ስንቴ ላድርገው? ሶስቴ ላድርገው? ሰባቴ ላድርገው ብሎ ሰባት ጠቀሰ። ምክንያቱም ሰባት ፍጹም ቁጥር ነውና፣ ከሰባት ካለፈ የራሱ ጉዳይ ነው ሊል ነው። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ሰባት ጊዜ አልልህም። ስንቴ አለ? ሰባት ጊዜ ሰባ፣ ሰባት ጊዜ ሰባ ጊዜ ይቅር በለው። ያ ማለት 400 ምንድን ነው? 490 ጊዜ። አንድን ሰው 490 ጊዜ ይቅር በለው አለ። እንደው 490 ጊዜ ቢበድለን ሰው አለ ባልና ሚስት? 490 ይሞላል? አልቆጠር ነው ማይሞላ እንዴ? ለምን ተው፣ ይሄ ቁጥሩ አይደለም። ሁልጊዜ ይቅር በለዋል። ሁሌ አትቁጠር፣ ዛሬ ይቅር በል፣ ነገ ይቅር በል። ለምን? በመስቀል ላይ ውሎ እሱ የሰቀሉትን ሰዎች ይቅር ብሏልና፣ ያደሙትን ሰዎች ይቅር ብሏልና፣ በግፍ ምራቃቸውን የተፉበትን ሰዎች ይቅር ብሏልና፣ ይቅር ባይ ሁልጊዜ ቂምን በቀልን ይከታተል ኖሩ ማንም ባልተረፈ ነበር። ይቅር ባይ ሌላ ላምጣላችሁ። መባህን ይዘ ወደ ቤተ ክርስቲያን ስትሄድ፣ ቤተ ክርስቲያን አንዲት እናት ወይም አንዲት ወንድም አንድ ወንድም እጣን ይዘው ጥላ ይዘው መጡ። ሁለቱም ተጣልተዋል። ከማን ከሆነ ሰው ተጣልተው መጥተዋል፣ ቂም ቋጥረው መጥተዋል። ነገር ግን ጥላ ሊሰጡ ነው። በር ላይ ወንጌሉ እንዲህ ይላል፣ መባህን ይዘ ቤተ ክርስቲያን ከመስጠት በፊት በሩ ላይ አስቀምጥና ሂድ። የት? ከተጣላው ሰው ጋር ታረቅ፣ ይቅርታ ጠይቅና ከዚያ በኋላ ታስገባለህ። እግዚአብሔር የጥላ ችግር የለበትም። እግዚአብሔር የጧፍ ችግር አይደለም፣ የገንዘብ ችግር አይደለም። እኛን ነው የተራበ፣ እኛን ነው የሚፈልገ። እኛ የእሱ እንድንሆን ነው፣ እኛ በይቅርታ እንድንስማማ፣ ይቅርታ ሰዎች እንድንሆን እንጂ እሱ አልፈለገም። ምን ጎሎት? እሱ ባለጠጋ ነው። ድሆች ስንሆን እኛ ባለጠጎች ነን። ጳውሎስ ነው ያለው። ምንም የላቸውም ስንባል ሌሎቹን ደግሞ ሀብታም እናደርጋለን። ኢየሱስ ክርስቶስን አምላኩን ያመነ ሰው ሀብታም ነው። ሁሉ ያለው ነው። ሁሉ ያለውን የወደደ የተከተለ ሁሉ አለው። ስላለን ስለሌለን ስለ ቁሳዊ ነገር አይደለም የምንለው። ስለዚህም ይቅርታ ሳናደርግ የምንሰጠው መስዋዕት ወይም ደግሞ የምንሰዋው መስዋዕት
እግዚአብሔር ይቀበለዋል ወይ ስንል ቃሉ አይቀበለውም ነው ቃሉ ነው የሚለው ምጽዋት ይዤ መጥቻለሁ በር ላይ እኛ አትስጡ አንልም እባካችሁ ስጡ ቤተክርስቲያን ያስፈልጋታል ስጡ ለእናንተ ግን ጥሩ አይደለም ታረቁና ነው ስጡ መስጠት መልካም ነው ቤተክርስቲያን የከበረችው መስጦታ ነው እሷም በነፃ የምትሰጠው መንፈስ ቅዱስ ስላለ ሳንከፍል በነፃ የምናገኛቸው ብዙ ሀብታት ስላሉ እንመጣለን እንወስዳለን ግን በእምነት ነው ገስተን የምንሄደው ያለምንም ክፍያ ገስተን የምንሄደው ስለዚህ ነገረ ይቅርታን ስናነሳ ጉዳዩ ጥልቅ ነው ቂም ይዘን ወደ ጾም እንዳንገባ ነው የዛሬው ማሳሰቢያ ሁሌ ስንጸልይ እዚህ ጋር ስንደርስ ሁሌ ሊያቃጭልብን ይገባል ያ የተጣላው ሰው አለ ለምን ይቀራል ለምን አንመስለውም አምላካችንን ብዙ ብዙ እናነሳ መጽሐፉ ስለ ይቅርታ በተለይ በዛ በአዲስ ኪዳን መጽሐፍ ላይ ከ66 ጊዜ በላይ ስለ ይቅርታ ተነግሯል ይቅርታ ቁልፍ ነው ልባችን ውስጥ አንድ ነገር ተቋጥሮ ማገልገልን መገልገልን የለብንም እግዚአብሔር ልባችንን እንዲከፍትልን እንጸልይ ይገባል ሁሌ ወደ ቤቱ በምንመላለስ ጊዜ እግዚአብሔር ይቅር ያለውን ሰው ልናስብ ይገባል አንድ ሌላ ነገር ጨምርላችሁ ሁለት ወንድማማቾች ነበሩ ይህንን በቅዱስ ወንጌል በሉቃስ ወንጌል ምዕራፍ 15 ላይ እናገኛለን ከሁለቱ አንዱ ጠፋ ስለጠፋው ልጅ ታሪክ ማለት ስለጠፋው ልጅ ታሪክ ስናነሳ ሁለት ወንድማማቾች ነበሩ ታናሹ ልጅ እንዲሁ እቤት መቀመጥ ሁልጊዜ አባቱ ማየት ሰለቸው የአባቱ ፍቅርና የአባቱ ጣዕም የአባቱ ትልቅ ነገር ስላልተረዳ ውጪ ያለው ነገር ናፈቀውና ሀብት ስጠኝ የሚደርሰኝን ስጠኝና ልሂድ አለ ሄደ ታሪኩ ታውቁት ይሆናል ሄደ ግን ሄደ ወደ ሩቅ አገር ነው ገንዘቡ ምን ሆነ መነዘረው በላ ጠጣ ዘሞተ ሁሉን አደረገ ገንዘብ ያልቃልና አለቀ ባዶ ሆነ ሲያልቅ ሩቅ አገር ነው ያለውና ተቀጥሮ መስራት ጀመረ ሌላ ሰው ጋር ተቀጥሮ የሚሰራበት ቦታ ላይ እሪያዎች የሚበሉትን አሰር ሊበላ ይመኝ ነበረ ግን የሚሰጠው የለም ይላል እሪያ ምንድን ነው አሳማዎች የሚበሉት አሰር የሚባል አለ እሱ ሊበላ ይመኛል ለምን የሚበላው ነገር ከማጣቱ የተነሳ አቤት አቤት ከአባቱ ቤት የሸሸ ሰው ጉዳት ግን የሚሰጠው አልነበረም ይላል ግን መጨረሻ ላይ ያ ሁሉ መከራ ያ ሁሉ ችግር ያ ሁሉ ስቃይ ታየውና አባቱ ቤት ለምን አልመለስም ብሎ አሰበ ጥሩ ነው መልካም ነገር ነው ግን አይቀበለኝም ብሎ አሰበ እዚህ ላይ ሁልጊዜ ስለ ብዙ ኃጢአታችን እግዚአብሔር የሚቀበለን አይመስለኝም ስለ ብዙ በደላችን ስለ ብዙ ኃጢአታችን እግዚአብሔር የሚተወን ይመስለናል ግን አይደለም ኃጢአትን ወርሰነዋል ይዘነዋል ኖረንበታል ነገር ግን እግዚአብሔር በመስቀል ላይ ውሎ ይቅርታን የሰጠ ለገዳዮቹ ይቅር ያደረገ አምላክ ኃጢአት ለሰሩ አምነው እስከመጡ ድረስ ይቅር ይላል ይቅርታ አምላክ ስለሆነ ሥርዓተ ንስሐን የሚያኖረልን ለዚህ ነው ይህ ሰው ወደ አባቱ ቤት ተመለሰ ሮጦ ሄደ እንደፈለገ ያርገኝ ከፈለገ ባሪያው ያርገኝ አለ እዚያም በኋላ አባቱ ልጁ እንደጠፋ የጠፋው ልጅ እንደመጣ ባወቀ ጊዜ እንዲህ ብሎ ነው የተናገረው የጠፋው ልጄ መጣ የሞተው ልጄ ተነሳ ድግስ እንደግስ አቀባበል እናደርግለት ለማን ሞቶ ለነበረው ሞቶ የነበረው ተነሳ ጠፍቶ የነበረው መጣ በኃጢአት ያለ ሰው የሞተ ከእግዚአብሔር በመንፈሳዊ ነገር የሞተ ከእግዚአብሔር የተለየ ማለት ነው ስለዚህ ያ ሰው መጣ ምን ሆነ ተነሳ ንስሐ ትንሣኤ ነው ንስሐ ትንሣኤ ልቦና ነው ወደ እግዚአብሔር መመለስ ማለት ነው
نساس كرو لذي ودا اغزابير ودا اباتو بيت متا اباتو اقبابل ادرك يعني كله يقرا يقرا يبلن ሁላችን امين امين يقرا له تولت يعني يادرغو يبدلو يا اباتو سمن يقفوا هي غليليش نو يتبالا اغزابير نجوش ننما اغزابير سم وين درو በክርስትና ስንኖር የተዋህዶ ልጆች ነን ሃይማኖታችንን ልናስነቅፍ ወይ ደግሞ የሚያስነቅፍ ስራ ልንሰራ አይደለም ሁሌ እግዚአብሔር እንዳዘዘን ልንኖር ይገባል እግዚአብሔር ሁላችንን ይቅር ይበለን አሜን ከዚህም ወደዚህ ወደ ጸሎቱ ስንመጣ እኛ የበደሉንን ይቅርልን የምትለዋን ለመተርጎም ከዚህ ሰዓት ጀምሮ ከሳምን ተድረስ የበደላችሁትን የተበደላችሁትን ሁሉ በይቅርታ መንፈስ ሳምን ወደ ቤተክርስቲያን እንድትመጡ እግዚአብሔር ይርዳችሁ አሜን በይቅርታ መንፈስ የጣላ ተጣርቆ ይቅር ብሎ እግዚአብሔር በንጽህና በቅድስና 10 ሳንቲምም ቱን ይዞ መጥቶ ሲሰጥ እግዚአብሔር ደስ ይሰኛል ይቅርታውን ሁሉ ይቀበለዋልና እንድንደናደር እግዚአብሔር ይርዳን አሜን አስተራማረና አምላክ ስሙ ይክበር ይመስገን ሁላችንንም ይቅር ይበለን አሜን አሜን ለጌታችን ለአስተማሩ ለተሰማልን እኛና እናስተምራለን